በአፓርትመንት ውስጥ ለሚኖር ሁሉ ጥብቅ ማሳሰቢያ። የጋራ መኖሪያ ቤቶች ህይወትን ከሌሎቹ የግል ቤት ውስጥ ከሚኖሩት የሚለያቸው የተለያዩ ነገሮች ቢኖሩም ከጋራ ቤቶች አኗኗር ጋር ተያይዞ ችግሮች ሲከሰቱ እኔን አይመለከተኝም የማያስብልና ጎረቤቱን የግድ ከንቅልፍም ከተቀመጥክበትም በፍጥነት በርግገ ተነስ የሚያሰኙ ሁኔታዎች አሉ። ከነዚህ መሃል አንዱን ላውሳው። የጆሮ ታምቡር እስኪበጠስ ድረስ የሚያስመስል እንቅልፍን ንቅል አድራጊ በአስቸኳይ እንድንነቃ የሚያደርገን የአላርም ድምፅ ይሰማል። በየቤቱ ውስጥ ለዚህ ጊዜ ተብሎ የተገጠመ ለየት ያለ አንቂ ያልተለመደ የማይለመድም ጩኸት ነው። ይህንን የማስጠንቀቂያ ደወል በህንፃው ላይ የሚኖር ሰው የተባለ በሙሉ ይሰማዋል። አንዳንዱ ከከባድ ሥራ መጥቶ ደክሞት የወደቀበትን ማያውቅ ጨለጥ ያለ እንቅልፍ ውስጥ ነው። ሌሎችም የተለያዩ ጉዳያቸውን በቤታቸው እያከናወኑም ይኖራሉ። በጆሮአቸውም ኤርፎን አድርገው ውጪ ምን እየተደረገ እንዳለ የማያውቁ በሚሰሙት ነገር የተመሰጡም አሉ። አንዳንዱ ቤት በሽተኞች አሉ፣ ሌላው ጋር ሕፃናት፣ ሌላኛው ጋር አሮጊቶችና ሽማክሌዎች፣ ላይኛው ፎቅ በዊልቸር የሚንቀሳቀሱ፣ እታችኛው ጋር ማየት የተሳናቸው፣ እዚያ ማዶ አራስ እናቶች፣ አንዳንዱ ቤት ደግሞ ገና እዚያ ቤት እግራቸው የረገጠ እንግዶች፣ ገሚሱም ቁጭ ብሎ ቲቪውን የሚኮሞክም ደናሽ ጨፋሪ፣ ማዶ ደግሞ ተንበርክኮ ጸላይም የሚዘምር የሚያመልክም ሌላም ሌላም የሚያከናውኑ ብቻ ሕንፃውን ሞልተውታል። ድንገት ሳይታሰብ ባልተጠበቀ ሰዓት ከየት መጣ ሳይባል አስበርጋጊ ድምፅ ይሰማል። መልእክቱ አንድ ነው። የሚለው ንቁ ውጡም ያስባለው ምናልባት አንደኛው ቤት እሳት ነዶ ወይ ጭስ ታይቶ ሊሆን ይችላል። እኔ ያለሁበት አፓርትመንት በተደጋጋሚ ጩኸቱን ሰምቼ ሕዝብ አዳም በውድቅት ሌሊት እየተሯሯጠ ሲወጣ አብሬ ወጥቻለሁ። ጩኸቱ ለሴኮንድ ቤት ውስጥ ተቀመጡ አያሰኝም። እጅግ ይሰለቻል። ምንም ባይኖር እንኳ ለጩኸቱ ሲባል ቤቱን ለቀውን ልቀበል ያሰኛል። በዚያች ደቂቃ ምንም መዘጋጀት የሚባል ነገር የለም። እኔም በርሬ ስወጣ ቢዳማና ስልኬን ይዤ የቤት ጫማ ጠለቅ አድርጌ ፉር ብዬ የወጣሁትን አስታውሳለሁ። ልብስ ለመቀየርም ምርጫም ፋታም አይሰጥ ኡኡታው አስደንጋጭ ጩኸቱ፣ የተለመደ ያልሆነው አደባላቂ ውሪታው። ለሰኮንድ እረፍት የለው፣ እንደ ጉድ ያንባርቃል። እረፍት ነሺ ድምፅ ለጥቅማችን ሲል ሊያቆም ነው። ወገኖቼ፣ ጸጥ ባለ ሁኔታ ውስጥ መኖር ለለመደ እጅግ ያስደነግጣል። ቢሆንም አንቂ ነው። አትሙቱ ተረፉ ነው። ሕፃናትም ቢሆኑ መደንገጣቸው አይቀሬ ነው። ግን ምን ይደረግ፣ የተባረከ ጩኸት ልበላው ይሆን? አንድ ጊዜ አንድ ወዳጄ ሲነግረኝ ሚኒሶታ እያለሁ አለ፣ አራት ሕፃናት ልጆቼን እንዴት አድርጌ አንጠልጥዬ ከስምንተኛ ፎቅ እንዳወረድኳቸው እኔ አላውቅም፣ ብቻ በአንድ አፍታ መሬት ደርሻል ብሎኛል። የዚያን ወቅት ያለው ትርምስ ለየት ይላል። አንዳንዱ ከእንቅልፉ ድንገት ባኖ ስለሆነ ዐይኑን እያሻሸ ይነጫነጫል። በተለይ እህቶች ጸጉራቸው ተንጨባሮ ልብስም በቅጡ ሳይለብሱ ከነ ፒጃማቸው የወጡ በጣም ይበዛሉ። ለመልበስ ጊዜ የለማ። ገና አራስ እናት ልጇን ሽፍንፍን አድርጋ ደግፈዋት ቀስ ብላ ያወረደችም ነበረች። ነፍስን ለማትረፍ ያለው አማራጭ መውጣት ብቻ። ቤት ውስጥ ያሉት ንብረቶች፣ ዶክመንቶች፣ ቁሳቁሶች፣ ገንዘብም፣ ወርቅም፣ ኮምፒውተርም፣ ምንም ምንም፣ በቃ ቻው ቻው። ማንም ትውስ የሚለው የለም። ልጆች ያሉት ልጁን እጁን አንጠልጥሎ ከያሉበት ሕንፃ እየተንደረደሩ ኤግዚት በሚለው በኩል ወለቅ ማለት ብቻ ነው። ለሁሉም የሰው ዘር ተመሳሳይ ጩኸት ነው። ለአሜሪካኑ፣ ለስፓኒሹ፣
ለአፍሪካው፣ ለቻይናው፣ ለሌሎቹም አንድ አይነት ነው። ሁሉም ይገባዋል። ዋነኛ ዓላማውም ሰዎችን ለማትረፍ የሆነ ጩኸት እንጂ ሁከትና ረብሻ አይደለም። ለምን ትሞታለህ? ሳይደርስብህ አምልጥ ነው መልእክቱ። ወገኖቼ፣ ምድር ላይ ያለን ሁላችንም ምንም አይነት አኗኗር እንኖር የአፓርትመንት የሚኖሩ አይነት ነን። እኛም የመንፈስ ቅዱስ አላርም ድምፅ ሆነን እንዲህ ያለ ቀን እየመጣ ነው የሚል ነው ጩኸታችን። ያ ቀን ሲደርስ ምንም ነገር ይዘን ወደ ሰማያዊቱ አገራችን አንገባም። ብዙ ሁለንተናችንን የያዙትና የገዙንን ጥለናቸው ውልቅ እንላለን። አንድ ድምፅ በቅርቡ ከሰማይ ይሰማል። በማታስቡበት ሰዓት የሰው ልጅ ይመጣል፣ ኢየሱስ ይመጣል ተብለናል። ይጮኻል ብሎ እንዳልታሰበው የአፓርትመንት ኑሮ ከሰማይ አንድ ማንቂያ በቅርቡ ይደመጣል። ሁሉን አስጥሎ ወደ ሰማይ የሚያስበርር የተመካንበትን ሁሉ ለአፍታ እንኳ ዞር ብለን የማየት ዕድል ሳይኖረን ጥለነው እልም የምንልበት ድንገት የሚከሰት ሰማያዊ የምጽአት ቀን ወገን ያለ የጌታ መምጣት እንደ ሌባ ነው ተብሏልና፣ በተለይ በተለይ ድንገት እዚያ ቤት ውስጥ እንደ ቀረው ሀብት መክሊታቸውን ሳያተርፉበት ጥለውት ወለቅ ማለታቸው ለማይቀርላቸው የባንክ አካውንታቸውን ላደለቡና ከሄዱ በኋላ ሐሰተኛው ክርስቶስ በነፃ የሚረከባቸውን ገንዘብ ምን አለ እንዲህ ለወንጌል ሥራ ለምንጋደለው ቢቆረሱልን ስንት በሠራንበት ያሰኘናል። ድንገቴ የሰማይ ጩኸት ሲያንባርቅ ሲሊፐር ብቻ አድርጎ ፈትለክ የሚባለው አይነት ቀን እየመጣ ከሆነ አሁን ገንዘባቸውን ለምን በሰማይ አከማችሁትም? በወንጌል እርሻ ላይ ተጠምደውና እግዚአብሔር ሥራ ይሠራበት ብለው ምንስ ሊከስሩ? ቀኒቱ እንደው ይኸው ዐይናችን ስር ነች። ለሦስተኛው የዓለም ጦርነት ዓለማት ደም ሥራቸው ተገታትሮ እየታየ ከዚህ በላይ አንቂ ጩኸት ምን ይምጣ? እረ እስራኤል ሦስተኛውን ቤተ መቅደስ ለመገንባት መሬት መቆፈሩን ስትጀምር ላየ ለሰማ ከዚህ በላይ አስፈትልኳስ ውጭ ጩኸት ምን ይምጣ? እረ ሌሎችም በሽ ጩኸቶች ዙሪያችንን ከበውታል። የምጽአቱ አዋጅ ነጋሪን ስሙ፣ ለማይሰሙም ስሙ በሏቸው፣ ሼር አርጉላቸው። እኛ እየጮህን ነው፣ እኛ ኡኡ እያልን ነው። እንዳላርሙ አብራችሁን ጩሁ፣ ሼር በማድረግ ጩሁ። አንድ እናት ተንደርድረው ከሕንፃው ታች ወረዱና ትንፋሽ ጥር እያላቸው አይ የቀዳዋትን ቡና ልክፉት ልለው ሲኒውን ብድግ ሳደርግ ከየት መጣ ሳይባል ሲያንባርቅብኝ ወርውሬ ሞባይልን ብቻ ይዤ ወጣሁ ያሉት ይታወሰኛል። ወገን ንቃ! እቺ ዓለም ቋሚ መኖሪያ አይደለችም። ጆሮ ያለ ስማ። እቺ ምድር የጋራ መኖሪያ ቤት ሕንፃን መሳይ ነች። የቤተ ክርስቲያን የምድር ቆይታዋ ወራቷ በጣም እየተቃረበ ነው። ቤታችን የሞላውን ሁሉ እርግፍ አድርገን ወደ ከበረው አገራችን ልንገባ ነው። እንንቃ፣ እናነቃቃ ብለን እኛ ማንባረቃችን ሰው አይሙት፣ ቶሎ አምልጡ፣ ተዘጋጁ፣ እድሉ አሁን ነውና፣ ጌታ ኢየሱስ ይወዳችኋል። መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ስም የለምና እንደሚል ኤግዚት በሚለው በኩል እንደሚወጣ ሁሉ እውነትም ሕይወትም መንገድም እኔ ነኝ ባለው በሚወዳችሁ ጌታ አምናችሁ ንስሐ በመግባት ሕይወታችሁን ኢየሱስ ክርስቶስ የከፈለውን አምናለሁ በማለት ወደ እግዚአብሔር ኑ፣ ለእግዚአብሔር ሕይወታችሁን ስጡ፣ ፍጠኑ፣ ይኸው ሕይወቴ ተረከበኝ በሉት፣ አሁኑኑ ይቀበላችኋል የሚል ነው ጩኸታችን። ዐይናችሁ እያየ የሚመጣው ፍርድ ውስጥ አትግቡ፣ እግዚአብሔር መሐሪ ነውና ይወዳችኋል። ጢሱንና እሳቱን ምልክት አሳይቶ ቶሎ አምልጡ ብሎ እንደሚጮኸው ለጥቅማችን ሲል ስለሚወደን ያለማቋረጥ እየጮኸ ነው። ቢሰለቸንም ፍቅር ስለሆነ እየጮኸ ነው። ምላሻችን በፍጥነት ይሁን። ቆይ በኋላ የምንልበት አይደለም ወገን፣ የመዳን ቀን አሁን ነው። ፍጠኑ፣ ፍጠኑ፣ ፍጠኑ።